ከምን ከምን ተሰባስቦ መጥተው ነው ዘገ ገብስ ምሰው እንዴ? አንድ ጭንቅላት ያለው ፖሊስ ተፈልዘው አንድ ጭንቅላት ያለው ሰው እኛ ለፍርድ ቤት ካልተገዛ ሰው ፍርድ ቤት ዘመድ አንችልም የሚል ማፈራያዎች ማፈራያ ማለት ይህ አክቲቪስቱ ስዩም ተሾመ በፖሊሶች ላይ ያወረደው ስድብ ነው። በጠቅላይ ሚኒስትሩ አስተዳደር ለውጥና መሻሻል አለ በሚል የሚሟገተው ስዩም ተሾመ ከዚህ ቀደም በዶክተር አብይ ፈጽሞ ተስፋ እንደማይቆርጥ በተደጋጋሚ ሲናገር ቆይቷል። አሁን ላይ ደግሞ ከሰሞነኛው የነ ተመስገን ደሳለኝ የፍርድ ሂደት ጋር በተያያዘ በሰጠው አስተያየት ፖሊሶችን በተለያዩ ጠንካራ ቃላቶች ወርፏቸዋል። በዝርዝር የምንመለከተው ጉዳይ ነው። ቆሻሻ የማይበስሉ የማይሻሻሉ እንኩሮ እድሜ ልክ የማይሻሻል ገፈት የማይጠሩ በአዲስ አበባ ከእስልምና ሃይማኖት ጋር በተያያዘ ይደረጋል የተባለው ዓለም አቀፍ ውድድር ለከተማዋ ደህንነት ስጋት ነው የሚል አስተያየት ተሰምቷል። ከዚህ ቀደም በጎንደር የተሞከረው የውሃቢያ ጽንፈኞች ተንኮል አሁን ደግሞ በአዲስ አበባ መፈጸሙ አይቀርም እየተባለ ነው። ይህንን ያለው ማን ነው? ለዚህ መከራከሪያ ያቀረበው ምክንያትስ ምንድን ነው? ምላሹን በዝርዝር እንነግራችኋለን። ጠቅላይ ሚኒስትር አብይ አህመድ ለአብኑ ሊቀመንበር ዶክተር በለጠ ሞላ እንዲሁም ለሌሎች ባለስልጣናት አዳዲስ ኃላፊነቶችን ሰጥተዋል። አዳዲሶቹ ኃላፊነቶች ምን እንደሆኑም እንመለከታለን። የአማራ ክልል ጠቅላይ ፍርድ ቤት ዛሬ የብርጋዴር ጀነራል ተፈራ ማሞን ጉዳይም ተመልክቷል። በብርጋዴር ጀነራል ተፈራ ማሞ ጉዳይ የክልሉ ጠቅላይ ፍርድ ቤት ምን አለ የሚለውንም ወደ እናንተ እናደርሳለን። ጤና ይስጥልን ውድ የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እየጋበዝን ለቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ እንጠይቃለን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከቱርካቻቸው ጄኔራል ያሴር ጉሌር ጋር በሁለትዮሽ ጉዳዮች ላይ መክረዋል። በፊልድ ማርሻል ብርሃኑ ጁላ የተመራ የልዑክ ቡድን የቱርክ መንግስት ባዘጋጀው የኢኤፍኤስ የ2022 ሚሊተሪ ኤክሰርሳይዝ ላይ ለመሳተፍ ቱርክ ገብቷል። ከዝግጅቱ ጎን ለጎን በሁለትዮሽ ጉዳዮችም ላይ መክረዋል ተብሏል። በተጨማሪም በአቅም ግንባታና በወታደራዊ ድጋፎች በትብብር ለመስራት ስምምነት ላይ መደረሱን በቱርክ የኢትዮጵያ ኤምባሲ አስታውቋል። በጅማ ዩኒቨርሲቲ የተመረተው አፈር መመርመሪያ መሳሪያ ዓለም አቀፍ እውቅናን አገኘ። በጅማ ዩኒቨርሲቲ መምህራንና ተማሪዎች የተሰራውና አፈርን መርምሮ ምን ቢዘራ አዋጭ እንደሆነ የሚለየው መሳሪያ ዓለም አቀፍ እውቅና አግኝቷል። መሳሪያው ከሌሎች በጅምር ላይ ካሉ ኩባንያዎች ጋር በኡጋንዳ ካምፓላ ተወዳድሮ አንደኛ ደረጃን በመያዝ የ25,000 ዶላር ሽልማት ማግኘቱን የተገለጸው ይህ በዓለም አቀፍ መድረክ እውቅና ያገኘው ኦሚሽት ጆይ ተብሎ የተሰየመው አፈር መመርመሪያ መሳሪያ ከጥቂት ዓመታት በፊት በጅማ ዩኒቨርሲቲ መምህራንና ተማሪዎች የተሰራ ነው ተብሏል። በአፋር ክልል በህገ ወጥ መንገድ ሲዘዋወር የተገኘ ከ13 ሚሊዮን ብር በላይ ተያዘ። በአፋር ክልል በኮሪ ወረዳና በጭፍራ ወረዳ በኬላ ላይ በተደረገ ፍተሻ በህገ ወጥ መንገድ ሲዘዋወር የተገኘ ከ13 ሚሊዮን ብር በላይ መያዙን የአውሳ ዞን ፖሊስ መምሪያ አስታውቋል። የአውሳ ዞን ፖሊስ መምሪያ ረዳት አዛዥ ኮሚሽነር አህዱ መሐመድ እንደገለጹት በህገ ወጥ የገንዘብ ዝውውር በአፋር ክልል አውሳ ዞን ሁለት ወረዳዎች ማለትም በኮሪ ወረዳና በጭፍራ ወረዳ ኬላ ላይ በተደረገ ፍተሻ 13 ሚሊዮን 53,490 ብር ተይዞ በምርመራ ላይ እንደሚገኝ ተናግረዋል። ረዳት ኮሚሽነሩ እንዳሳወቁት በሶስት ወራት ውስጥ ብቻ በህገ ወጥ ዝውውር 216 ኩንታል ጨው በሚሌና በዱብቲ ወረዳዎች ባለ 25 ሊትር 80 ጀሪካን ቤንዚል እና ባለ 2 ሊትር የፕላስቲክ ጠርሙስ 280 ሀባ መያዙን ገልጸዋል። አያይዘውም በተመሳሳይ በሌላ ጊዜም 24 በርሜል ናፍጣ ወይንም ነዳጅና ባለ 25 ሊትር 250 ጀሪካን እንዲሁም 50 ኩንታል ስኳር በህገ ወጥ መንገድ ሲዘዋወር ተገኝቶ በምርመራ ላይ እንደሚገኝ መናገራቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመለክታል። ድንበር የለሽ የሐኪሞች ቡድን በአፋር እየጨመረ የመጣው የምግብ እጥረት ቀውስ አሳስቦኛል አለ። በአፋር ክልል እየጨመረ የመጣው የምግብ እጥረት ቀውስ ስጋት እንዳጫረበት ዓለም አቀፉ ድርጅት ድንበር የለሽ የሐኪሞች ቡድን ገልጿል። የህክምና ግብረሰናይ ቡድኑ እንዳስታወቀው በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላትን እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ እየኖሩ ነው። በርካታ ህጻናት ደግሞ በከፋ የምግብ እጥረት ህይወታቸውን አጥተዋል።
በክልሉ ውስጥ ካሉ የጤና ማዕከላት አብዛኞቹ አገልግሎት ላይ እንዳልሆኑ ያስታወቀው ቡድኑ በስራ ላይ ያሉት 20 በመቶ ብቻ መሆናቸውን ጠቅሷል። አያይዞም አፋር ክልል እየተከሰተ ያለው ቀውስ ከዚህም የከፋ ሊሆን እንደሚችል በመጠቆም የረዴት ማህበረሰቡ አስቸኳይ ጣልቃ ገብነት አስፈላጊ እንደሆነ ቡድኑ አሳስቧል። ከቅርብ ጊዜያት ወዲህ የትግራይ ክልል ነው ደሚያዋስነው የአፋር ክልል በትግራይ የተፈጠረውን ግጭት በመፍራት በርካታ ተፈናቃዮች ወደ ክልሉ ጎርፈዋል። በትግራይ ክልል በተከሰተው ጦርነት በርካቶች የተፈናቀሉ ሲሆን የተወሰኑትም ከአንድ ወር በላይ በእግር ተጉዘው አፋር ደርሰዋል ተብሏል። ተፈናቃዮቹን ጨምሮ በርካታ ነዋሪዎች በአፋር ለከፍተኛ ስቃይ መጋለጣቸውን ያመለከተው የሐኪሞች ቡድን አፋጣኝ ምላሽ እንደሚያስፈልግ አሳስቧል። ከድንበር የለሽ የሐኪሞች ቡድን በተጨማሪም የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ ከቀናት በፊት ባወጣው መግለጫ በክልሉ የሰብአዊ ሁኔታ አስከፊ ደረጃ ላይ መድረሱን ገልጿል። በተለይም ተፈናቃዮች በሚበዙበትና በተጨናነቁ አካባቢዎች መሰረታዊ አገልግሎቶች አለመኖራቸው ሁኔታውን የበለጠ አሳሳቢ አድርጎታል ብሏል። በአፍዴራ ወረዳ ተፈናቃዮች በተጠለሉበት ሀርሱማ የክልሉ ባለስልጣናት ተፈናቃዮችን ወደ ሌላ ቦታ ለማዛወር እቅድ መያዛቸውን ተከትሎ የእርዳታ ስርጭት ተቋርጧል። በስፍራው የምግብ እርዳታ ስርጭት የተደረገውም ከአንድ ወር በፊት መሆኑን አጋር ድርጅቶችን ዋቢ አድርጎ ኦቻ አስፍሯል። በተመሳሳይም በቦታው ያለው የጤና የውሃና የንጽህና አጠባበቅ ሁኔታ በቂ ባለመሆኑ የውሃ እጥረት እንዲከሰት ምክንያት ሆኗል የተባለው ሚሊዮኖች በምግብና ነዳጅ ዋጋ ንረት እየተሰቃዩ ነው አለ ተመድ። የተባበሩት መንግስታት ድርጅት በዩክሬን ጦርነቱ በመባባሱ ምክንያት ሚሊዮኖች በምግብና በነዳጅ ዋጋ ንረት ምክንያት እየተሰቃዩ ነው አለ። በፋይናንስ በኮሮና ቫይረስ ወረርሽኝ በአየር ንብረት ለውጥ እየተባባሰ በመጣው ቀውስ ላይ ጦርነቱ ሲጨመርበት በዓለም የኑሮ ውድነት መባባሱን ተመድ ገልጿል። የዩክሬን ሩሲያ ጦርነት ያስከተለውን ጫና እንዲያጠና በተመድ የተሰየመው ቡድን ይፋ ባደረገው መረጃ መሰረት ጦርነቱ የምግብ ዋስትና፣ የኃይል አቅርቦትና በፋይናንስ ላይ ከባድና ፈጣን ተጽዕኖ እያሳየ ነው ብሏል። በሌላ በኩል ዛሬ ጀርመንና ፖላንድ የምግብ አቅርቦትን ለመደገፍ በዩክሬን ወደቦች ላይ ተከማችቷል የተባለን እህል ወደ ተለያዩ አካባቢዎች ለማጓጓዝ የሚደረገውን ጥረት ለመርዳት ዝግጁ ነን ብለዋል። ከዩክሬን እህል ማውጣት እንዲቻል ለማደራደር ቱርክ ከፍተኛ ሚና እንድትጫወት ይጠበቃል። ሆኖም ቱርክ በጥቁር ባህር ላይ እህል እንድታጓጉዝ ስምምነት ተደርሷል የሚባለውን ሩሲያ የተሳሳተ መረጃ ነው ብላለች። ሞስኮ በዩክሬን ወደቦች ላይ ተከማችቷል የሚባለው እህል መጓጓዝ እንዲችል የበኩሏን ኃላፊነት እንድትወጣ ለሚቀርቡ ጥያቄዎች ቀጥተኛ ምላሽ ከመስጠት ተቆጥባለች። ሌሎች ሀገራት በነዳጅና የምግብ እህል እጥረት እንዲቸገሩ ምክንያት ሆናለች በሚል የሚቀርቡ ክሶችንም ውድቅ ማድረጓን ዶች ቬሌ ዘግቧል። የፌዴራል ፖሊስ ኮሚሽን ለእስረኛ የተቀመጠ 14,000 ብርድ ልብስ በመስረቅ ወንጀል የተጠረጠረውን ዋና ሳጅን አለማየሁ አባተን ፍርድ ቤት አቀረበ። የእስረኛ ንብረት ክፍልን በተመሳሳይ ቁልፍ በመክፈት ለእስረኛ የተቀመጠ 14,000 ብርድ ልብስ በመስረቅ ወንጀል የተጠረጠረው ዋና ሳጅን አለማየሁ አባተን ፍርድ ቤት ያቀረበው የፌዴራል ፖሊስ ወንጀል መርማሪ የተሰረቀውን ብርድ ልብስ ዋጋ ግምት እንዲቀርብ መጠየቁንና የተሰረቀውን ንብረት ተከታትሎ ለመያዝ እየሰራ መሆኑን ለችሎቱ አስረድቷል። ተጨማሪ ማጣሪያ ጊዜ እንዲሰጠውም ፍርድ ቤቱን ጠይቋል። ተጠርጣሪው ዋና ሳጅን አለማየሁ አባተ በበኩሉ ከዚህ በፊት 10 የምርመራ ቀናት የተሰጠው በቂ ነው ሲል ገልጾ በድጋሚ ተጨማሪ የምርመራ ቀናት ሊሰጥ አይገባም ሲል ተከራክሯል። ተጠርጣሪው የእስረኞች ንብረት ክፍል ቁልፍ የሚይዝ ሌላ ሰው መሆኑን ጠቅሶ ከጉዳዩ ጋር ምንም የሚያገናኝ ነገር የለኝም ብሏል ለችሎቱ። በተጨማሪም በአሁኑ ወቅት ደሞዙ እንዳልገባለት የገለጸው ተጠርጣሪ ዋና ሳጅን አለማየሁ አባተ ባለቤቱ ስራ እንደሌላት ጠቅሶ የዋስ መብቱ እንዲከበር ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎትም ምርመራው ተጠናቆ እንዲቀርብ 7 ተጨማሪ ቀናትን ለመርማሪ ፖሊስ ፈቅዷል። ይህ በእንዲህ እንዳለ የፌዴራል ፖሊስ ኮሚሽን አባላት የሚፈጸሙ ማንኛውንም የስነ ምግባር ግድፈትንም ሆነ የወንጀል ድርጊት በመከታተል የማጥራት ስራ ጀምሬያለሁኝ ሲል ተቋሙ አስታውቋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የብርጋዴር ጀነራል ተፈራ ማሞን ጉዳይ ተመልክቷል። በዚህም መሰረት የጊዜ ቀጠሮውን ጉዳይ መርማሪ ፖሊስ ምርመራዬን ጨርሼ የምርመራ መዝገቡን ለአቃቢ ሕግ ለመላክ በዝግጅት ላይ ነኝ ያለ ሲሆን የአማራ ክልል አቃቢ ሕግ በችሎት ቀርቦ አዎ ምርመራው አልቋል፣ የክስ መመስረቻ ጊዜ 15 ቀናት ይሰጠኝ ሲል ጠይቋል። የተከሳሽ ጠበቃ በበኩላቸው ምርመራ ካለቀ ደንበኛችን የተከሰሱበት ጉዳይ ዋስትና የሚያስከለክል ባለመሆኑና ተጠርጣሪው ደንበኛችን ታዋቂ ሰው በመሆናቸው ሊጠፉ ስለማይችሉ የደንበኛችን የዋስትና መብት ይከበርላቸው ሲሉ ተከራክረዋል። ፍርድ ቤቱም ሲሰጥ የነበረው የጊዜ ቀጠሮ ምርመራው ያለቀ በመሆኑ የጊዜ ቀጠሮውን ጉዳይ ዘግቷል። በመቀጠልም የተጠርጣሪ ጠበቆች ባቀረቡት የዋስትና ጥያቄ ላይ አቃቢ ሕግ
አስተያየት እንዲሰጥ አድርጓል። አቃቢ ህግ በበኩሉ የተከሰሱበት ጉዳይ የሽብር ወንጀል ስለሆነ በተጨማሪም ከሚዲያ ጋር በተያያዙ ሌሎች ተጨማሪ ክሶች ሊቀርቡ ስለሚችሉ ዋስትና ሊፈቀድላቸው አይገባም ሲል ተከራክሯል። ፍርድ ቤቱም የተጠርጣሪ የዋስትና ጥያቄ ላይ ብይን ለመስጠት ለነገ ለሰኔ 3/2014 ዓ.ም ቀጠሮ መስጠቱን ከክልሉ ጠቅላይ ፍርድ ቤት የተገኘው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ ለትምህርትና ስልጠና ባለስልጣን አዲስ የሥራ አመራር ቦርድ አባላት ሾሙ። ባለስልጣን መስሪያ ቤቱ ሰኔ 1 ቀን 2014 ዓ.ም ከጠቅላይ ሚኒስትር ጽህፈት ቤት በተላከ ደብዳቤ አዲስ የሥራ አመራር የቦርድ አባላት እንደተመደበለት አስታውቋል። ለባለስልጣኑ አዲስ የሥራ አመራር የቦርድ ባለስልጣናት ሆነው የተሾሙት አንደኛ የሥራና ክህሎት ሚኒስትር ሙፈሪያት ከሚል ሰብሳቢ ሆነው፣ ሁለተኛ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጌጎ ተስፋዬ አባል ሆነው፣ ሶስተኛ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ አባል በመሆን፣ አራተኛ የጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ሚኒስቴር ዴታ ተስፋዬ ዳባ አባል በመሆን፣ አምስተኛ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው በተመሳሳይ አባል በመሆን፣ ስድስተኛ የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ አባል በመሆን፣ እንዲሁም ሰባተኛ የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ አባልና ጸሐፊ ሆነው ተሹመዋል ተብሏል። በቀጣይ አዲስ አበባ ከባድ ስጋት አለ እየተባለ ነው። አዲስ አበባ ሆይ ከጎንደር እጣ ያድንሽ የሚል ሐሳብም ተነስቷል። አዲስ አበባ የጎንደር አይነት እጣ እንዳይደርሳት እንደሚያሰጋና በአዲስ አበባ አፍጥር ላይ ችግር እንደተፈጠረ ሁሉ አሁን ደግሞ በተመሳሳይ ሌላ ችግር የሚያመጣ ፕሮግራም በአዲስ አበባ ስታዲየም ውድድር ይደረጋል እየተባለ ነው ሲል ያስነበበው ጌታቸው ሽፈራው ነው። አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ አዲስ አበባ ሆይ ከጎንደር እጣ ያድንሽ ሲል ተከታዩን ጽሑፍ አስነብቧል። እንደሚከተለው እናቀርብላችሁ። ጎንደር ከተማ ክፉ ቅር ታቅዶባት ነበር። የውሃብያን ቡድን በጎንደር የጎዳና ላይ አፍጥር ላይ ችግር እንዲፈጠር በማድረግ ጎንደር እንደ ከተማ አማራ እንደ ህዝብ ስም ሊያጠፋ ነበር። የጎንደር ጎዳና ላይ አፍጥር ባለመሳካቱ ሌላ ቅር ሲፈልጉ ቀብር አለ ተባሉም። የቀብሩን ስነ ስርዓት ተጠቀሙበት። አሁንም ራሳቸው በፈጠሩት ችግር ጎንደርን ይወቅሳሉ፣ አማራን ይረግማሉ። አዲስ አበባ የጎንደር አይነት እጣ እንዳይደርሳት ያሰጋል። በአዲስ አበባ አፍጥር ላይ ችግር ተፈጥሯል። ከዚያም ቀደም በለሚኩራና ሌሎች አካባቢዎች ውሃብያዎች ችግር ፈጥረዋል። ተማሪዎች ትምህርት ቤት ውስጥ ካልሰገዱ ብለው ጩኸት ላይ ከርመዋል። ይህን ሁሉ ያደረጉት ከነ ሙፍቲ ቀድመው መሪ መስለው ለመታየት ነበር፣ ህዝብን ለመቀስቀስም ይጠቅመናል በሚል ነበር። አዲስ አበባ ላይ ሌላ ተመሳሳይ ችግር እየመጣባት ነው። በቅርቡ አዲስ አበባ ስታዲየም ላይ ውድድር እናደርጋለን እያሉ ነው። አዝማሚያው ሲታይ የተፈቀደላቸው አይመስልም። ተፈቀደላቸውም አልተፈቀደላቸውም ግን እነሱ ይጠቀሙበታል። ከተፈቀደላቸው ውድድሩን በሰላም እንዲጠናቀቅ አይፈልጉም። ችግር ተፈጥሮ ዜና እንዲሆን ይፈልጋሉ። ተጋባዦች ከግብፅ ጨምሮ ይመጣሉ ስለተባለ ዜና ያደርጉላቸዋል። የኢትዮጵያ ሙስሊም እየተጠቃ ነው ለማለት ያህል፣ ይህ ሁሉ በደል እየተፈጸመ ዓለምን እያገዘን ነው ለማለት ለዚህ ፕሮፓጋንዳ ሲሉ ችግር ይፈጥራሉ። ከተከለከሉ ደግሞ ተከለከልን ብለው ያስጮሁታል። ከሁሉም አደገኛው ግን ፕሮግራሙ ላይ ሆን ብለው ችግር ፈጥረው የአዲስ አበባንም የኢትዮጵያንም ስም ካጠፉ ነው። ይህንንም ያደርጉታል። የውሃብያው ቡድን ከትህነግ ጋር ዓላማ ተጋሪ ሆኗል። ትህነግ ቱርክና የአረብ ሀገራት ለኢትዮጵያ ወታደራዊ እገዛ እያደረጉላት ስለሆነ ይህ ግንኙነት መበላሸት አለበት ብሎ ያምናል። ይህ ፕሮግራም ላይ ችግር ቢፈጠር አረብ ሀገራት ያልሆነ ስዕል ይይዛሉ። ባለፈው የጎንደሩ ችግር ቱርክ መግለጫ እንድታወጣ አድርጓታል። ስለሆነም ለትህነግ ምቹ አጋጣሚ ነው። ኢትዮጵያን ከአረብ ሀገራትና ከቱርክ ጋር አቆራርጥበታለሁ ብሎ ያስባል። የኢትዮጵያ መንግስት ይህን ካላሰበበት አዲስ አበባንም ኢትዮጵያንም ስማቸውን ያስጠፋል፣ ለትህነግም እድል ይሰጣል። መንግስት መሰል ችግሮችን ግን ሊቀርፍ አይችልም። ምክንያቱም መንግስት ንጹሐንን እያሰረ አሸባሪ የሆነውን የውሃብያ ቡድንን የሚያባብል ስለሆነ መንግስት ይህንን ችግር መፍታት ስለማይችል ማለት የምንችለው አዲስ አበባ ሆይ የጎንደር እጣ አይቅጠምሽ ነው ሲል ነው ጌታቸው ሽፈራው በማኅበራዊ ትስስር ገጹ ላይ ያስነበበው። አክቲቪስቱ ስዩም ተሾመ በፖሊሶች ላይ ዘለፋና ስድብን አውርዷል። በጠቅላይ ሚኒስትሩ የለውጥ መንገድ በጽኑ እንደሚያምንና በዶክተር አብይ ፈጽሞ ተስፋ እንደማይቆርጥ በተደጋጋሚ ሲናገር የሚሰማው ስዩም ተሾመ በጋዜጠኞቹ በእነ ተመስገን ደሳለኝ የፍርድ ሂደት ላይ በሰጠው አስተያየት ነው ፖሊሶችን በሽተኛ እስከ ማለት የደረሰው። ጋዜጠኞቹ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ በፍርድ ቤት የዋስትና መብት ቢፈቀድላቸውም ፖሊስ ግን ተጠርጣሪዎቹን አለቅም ማለቱን ተከትሎ በርካታ አስተያየቶች ተሰምተዋል። ከነዚህ አስተያየቶች መካከል ግን ጋዜጠኛ ተመስገን ደሳለኝን አጥብቆ ሲተቸው የነበረው አክቲቪስቱ ስዩም ተሾመ ስድብ አዘል ቃላትን ወደ ፖሊሶች ወርውሯል።
እኔ የሚቆጨኝ እንዶ አፌ ማበላሸት እኔ የሚቆጨኝ በአደባባይ ራሴ ማዋረዴ ነው። ሰው ናቸው ብዬ ፌደራል ፖሊስ የሚባል ድሮም በሽተኛ ነው እዚህ ሀገር። ፖሊሶችን ማፈሪያ ሲል የገለጻቸው ሲዩም በጋዜጠኞቹ ላይ የሚደረገው ምርመራ ውሸት ነው ብሏል። ህግ ማስከበሩም ውሸት ነው ሲል ገልጿል። ለፍርድ ቤት ውሳኔ ይገዛሉ ብዬ እነሱን አምኜ ለነት ማስገደል መንፈቅ እሱን የሚቆጨኝ ማፈራያዎች ማፈራያ ማለት አሁን የትናንቱ ነገር ምን እንደሚሰጠቀል የትናንቱ ብቻ ናየው አይደለም ከሱም ውሸት ነው ሁሉም ነገር ውሸት ነው ህግ ማስከበሩ ውሸት ነው። ሲዩም ፖሊሶችን በወጠጥ የፍየል መስሏቸዋል። ፖሊሶች የፍርድ ቤት ውሳኔን አለማክበራቸው ህግ አስከባሪ በሚለው ስማቸው ላይ ከፍተኛ ጥርጣሬን እንደሚያጭርም አብራርቷል። እነዚህ ደግሞ ለየት ያለ ነው አንተ ለየት ያለ እንደ ወጠጤ ጎረምሳ ታውቃለህ ወጠጤ ፍየል ታውቃለህ ልክ እንደዛ ናቸው። ውጥርጥርጥርጥር ያለ ጋብ የነፋቸው አይነቶች ናቸው። ህግ አርያ ህግ ማታቅ ከሆነ አንተ ህግ ማታከብር ከሆነ ከዛ በኋላ ፖሊስ የሚለው ማረግ የሚለው ህግ አምላክ የሚለው የለበስከው ዩኒፎርም በሙሉ አፈር እንደሚበላ ታውቃለህ። አፌ ሞልቼ ፖሊስ ልክ ነው ብዬ ነበር፣ ጋዜጠኞቹንም ሰራያቸው ያወጣቸው ብዬ ነበር፣ ፖሊስ ግን በአደባባይ ሯቁቴን አስቀረኝ ብሏል አክቲቪስቱም። ይህንንም የፖሊሶች ተግባር ጠጋብ ሲል ገልጾታል። አፌ ሞልቼ ፖሊስ ትክክል ነው ስራውን ይስራ ብዬ ማለት ፍርድ ቤት ስራቸው ነፃ ያውጣቸው ያልኳቸው ሰዎች በፍርድ ቤት ዋስትና ሲሰጣቸው ዋስትና ናፈቃቸው ጥጋብ ወያኔ ጓዙን ጥቅሎ ተመልሶ ገብቷል በለው። አክቲቪስቱ ስዩም ተሾመ አሁን ባለው የዶክተር አብይ አህመድ አስተዳደር ለውጥ መሻሻል አለ በሚል በተደጋጋሚ ሲሟገት ይሰማል። አሁን ግን የፖሊሶቹን ስራ አፌን አዘጋኝ ብሏል። በዚህም ምክንያት ይመስላል ፖሊሶችን የማይሻሻሉ የማይጠሩ ሲል የተደመጠው። ለውጥ አለ መሻሻል አለ ምናምን ብለን የምንለውን ሰዎች አፋችንን እንዳዘጋን አፋችንን ቆሻሻ የማይበስሉ የማይሻሻሉ እንኩሮ እድሜ ልክ የማይሻሻል ገፈት የማይጠሩ ከፖሊሶች እንዴት አንድ እንኳ ጭንቅላት ያለው ይጠፋል ሲል የሚጠይቁ አክቲቪስቱ ፖሊሶች እኛ ህግ ካላከበርን ህግ ማስከበር አንችልም በሚል ማሰብ እንደነበረባቸው አንስቷል። እንዶ ከምን ተሰባስበው መተውሉ ዘገገቡት ነው ሰዎች እንዴት አንድ ጭንቅላት ያለው ፖሊስ ይጠፋል ዘው አንድ ጭንቅላት ያለው ሰው እኛ ለፍርድ ቤት ካልተገዛን ሰው ፍርድ ቤት ዘመድ አንችልም የሚል እኛ ፍርድ ቤት ለህግ ካልተገዛን ህግ ማስከበር አንችልም የሚል አንድ ጭንቅላት ያለው እጅን ኤሌመንተሪ ነገር ማሰብ የሚችል ሰው ይጠፋል።